ለሌላው አጣራጣሪ ሲሆን አትከፍሉም አንደኛ ጣ ምንድነው የሚለው ይሄ ራስዎት እንዲያነቡት ፈልጌ ነው አንደኛ ጣ ባለ አንድ ፎቅ 3 መኝታ መኖሪያ ቤት በአዲስ አበባ ወይም በአዲስ አበባ ዙሪያ ነው ይሄ ማጣራት አለብን እቺን አሁን ያልካትን ማለት ነው አዲስ አበባ ዙሪያ እንደዚህ የምትጠይቀኝ መሆኑን ቢያውቅ ኖሮ ስንት ብንጎ እድለኛ ተሸልመዋል በዚህ አመት ቫሯ የህጋዊነቱ ማረጋገጫ ነው አይነበብም አንብቦ ባሩ አይነበብም ምን ይሞክሩ ገባኝ ይሄን ባር እኛም አናነበው የተወጣጣ ኮሚቴ ያጠና ነው ያልኩኝ እንዲያጠኑ አድርግ ያለው ጥናቱ አልቆ ሲመጣ ነው እና የኢትዮጵያ ህዝብ የሰለቸው ኮሚቴ ተቋቁሞ ጥናት እየተጠና ነው የሚል መልስ ሰልችቶናል የአንድ ሰዎችን እየጠየቀ የሚያስገረው የዋልታ ጋዜጠኛ ማን ነው ቢባል ስሜነ ባፈርስ ብሎ ከመለሰ እኛ አያገባንም ሰዎችን የሚያስገረው እሺ